እግዚአብሔር ዛሬ ሞት ይሽራል። አሜን። ሞትን ቢ ከተባሉ ሰዎች መካከል አንዱ አንተ ነህ። ልክ ነው? አዎ። ጠላት በመናፍስቱ አለ ህይወት እንዳትቀጥል ብሎ ካልገደልኩ ብሎ ያወጣው አዋጅ አለ። እነተም እዚህ ተክለ ሰውነት ላይ ህመም አለ። አልሰማውከም? አዎ። መረጃ አለ ጤና ክላይ ችግር እንዳለበት። ትክክል ነው። ይሄ ጤንነት ላይ ያለው ችግር ሊፈታ የሚችል እግዚአብሔር ብቻ ነው። እሱ ብቻ ነው። ከእግዚአብሔር ውጪ መፍትሄ የለም። ማንንም ከእግዚአብሔር ውጪ ባንተ ጉዳይ ላይ እዚህ ተክለ ሰውነት ላይ ለታወጀው አዋጅ ሊገድል ቀጠሮ ለያዘው ፕሮግራም ሰማይ ነው ዛሬ መልስ የሚሰጠው። አሜን። ጂሰስ ጠቢባኖች አይችሉም። ጂሰስ ዶክተሮች ቢሰበሰቡ ላንተ ባንተ ውስጥ ላለው ህመም መፍትሄ መስጠት አይችሉም። አለ ብለው ያወሩት ይሄ በሽታ ገዳይ ነው። ትክክል ነው። እግዚአብሔር ግን እንደዚህ አለኝ በህይወት ይኖራል። አሜን። ጂሰስ እግዚአብሔር ዛሬ ሞት ይሽራል። አሜን። ሞት አሜን። ችግር አለ? አዎ። ከፍ አድርገህ ድምጽህን ትናገራለህ? አዎ። አቃ ሞትን ቢ ከተባሉ ሰዎች መካከል አንዱ አንተ ነህ። አዎ። ልክ ነው? አዎ። ጠላት በመናፍስቱ አለ ህይወት እንዳትቀጥል ብሎ ካልገደልኩ ብሎ ያወጣው አዋጅ አለ። እነተም እዚህ ተክለ ሰውነት ላይ ህመም አለ። አዎ። አልሰማውከም? አዎ። አንተዋወቅም? እኔ ከሙያሌ ጠረፍ ነው የመጣው። ስለዚህ ላብራቶሪ ውጤትም አላሳየኝም። ምንም ነብይ እዚህ ተክለ ሰውነት ላይ ህመም አለ ብለህም አላወራህም። አላወራህም። ዛሬ ይሻራል። አሜን። ኩርፊያ የተመታ ይሁን። አሜን። አትጠራጠር፣ ዛሬ ሰማይ ይከፈታል፣ ይሻርልሃል። አሜን። አማይ ካለ አሜን ይበላይ። አሜን። መረጃ አለ ጤና ክላይ ችግር እንዳለበት። ትክክል ነው። ይሄ ጤንነት ላይ ያለው ችግር ሊፈታ የሚችል እግዚአብሔር ብቻ ነው። እሱ ብቻ ነው። ከእግዚአብሔር ውጪ መፍትሄ የለም። ማንንም አጨብጭባ ለጌታ አከበርከን አለ እግዚአብሔር እዚህ ቤት ካለ ወደም ባርካ አጨብጭብ። ከእግዚአብሔር ውጪ ባንተ ጉዳይ ላይ እዚህ ተክለ ሰውነት ላይ ለታወጀው አዋጅ ሊገድል ቀጠሮ ለያዘው ፕሮግራም ሰማይ ነው ዛሬ መልስ የሚሰጠው። አሜን። ጂሰስ ጠቢባኖች አይችሉም። ዶክተሮች ቢሰበሰቡ ላንተ ባንተ ውስጥ ላለው ህመም መፍትሄ መስጠት አይችሉም። አለ ብለው ያወሩት ይሄ በሽታ ገዳይ ነው። ትክክል ነው። እግዚአብሔር ግን እንደዚህ አለኝ በህይወት ይኖራል። አሜን። ጂሰስ የሞት መንፈስ ዛሬ ይሰበራል። አሜን በለኝ በጌታ። አውቄ ነው ሚስጥር ያደረግኩት። ዛሬ ለእግዚአብሔር ተናግረ እግዚአብሔር ይችላል ብለህ ለመጣው ጉዳይ እራሱ እግዚአብሔር ዛሬ መፍትሄ ይሆንሃል። አማኝ ካለ አሜን በለኝ። እግዚአብሔር እንደዚህ አለኝ ይህ ሰው በህይወት ይኖር ዘንድ የሚቆጠሩ ሞቶችን ነው አልፈ የመጣኸው። ትክክል ነው። ኦልሬዲ ይሄ ሰው ሞቷል ተብሎ
ከተወራበት በኋላ እስትንፋስን መስጠት የሚችል እግዚአብሔር፣ ህይወት መቀጠል የሚችል እግዚአብሔር ብዙ ሞቶችን ሰብሮ ህይወት አስቀጥሎ ሚኖር ሰው ነው የሰው። እግዚአብሔር ግን እንደዚህ አለኝ፣ ዛሬ እንኳን እዚህ ሀገር የመጣው ቼክ ለማድረግ ነው። ትክክል ነው። እግዚአብሔር ግን እንደዚህ አለኝ፣ ትክክል ነው። ፈልጌ ነው በግድ የመጣው። አጨብጭባ ለጌታ ከበርሳት። ስለዚህ ከሩቅ ቦታ ነው የመጣኸው? ሩቅ ቦታ ነው የመጣሁት። እናንተ ዱሮ እዚያ በቪዲዮ በእንትን ትመሰክራለህ? እመሰክራለሁ። የትኛውም ሆስፒታል ሄደህ ቼክ አድርግ። ደምህን ስጋህን ይዞ ሊገድል ያለ ገዳይ ዛሬ ተገለዋል። አሜን። አረ ማይከል አሜን ይባላል። አሜን። እግዚአብሔር እንደዚህ አለኝ፣ ሞትን ከዚህ ሰው ህይወት ላይ ሰብሬያለሁ። አሜን። እዚህ ተክለ ሰውነት ላይ ጠቢባኖች መፍትሄ ያጡበት ሞክር ያሉበትን ጉዳይ እግዚአብሔር በህይወት ያኖረው ዘንድ የዚህ ሰው ሞት ዛሬ ገልብጦለት። አሜን። ቀኛች በፋር ጉዳ በህይወት ኑር በሉታ። አሜን። ጨምሩለት በጌታ። አሜን። ጂሰስ ያው ጌታ መሰከረ። አውቀህ ነው ዛጥ ያልኩት። ኦልሬዲ ወረቀት አለ፣ መረጃ አለ፣ ተቀይሯል። ቀጠሮም አለ። አሜን። ቀጠሮም አለ፣ ተቀይሯል። አሜን። ጂሰስ ብቻ አንተ መተመስከር። እሺ አንዴ ምን ሆነ መሰላችሁ? የማህፀን ካንሰር የነበረባት ሴት ወረቀት ይዛ ነው ቸርች የመጣችሁ። አሮጌው ቸርች እዛ ሩዋንዳ። አሮጌ ነገራችሁ ከእናንተ ዘር ላይ ይሰበል። አሜን። ምን ነው አሜን በት። አሜን። ዩቲዩብ ላይ ሁሉ ተለቋልና መረጃ ይዛ ነው የመጣችሁ። ወረቀት ካንሰር አለ ማህፀንሽ ላይ ተብሎ ማለት ነው። ስለዚህ ካንሰር መውጣት አለበት ተብሎ ተነገራት። ወረቀቱን ቦርሳው ውስጥ አርጋ መጣች። ጉባኤ መካከል የዛኔ ነብዩ አሜሪ ውጭ ሀገር ነበር። ምናልባት አገልጋዮች ይረዱኛል እንዴ? ፊት ለፊት አካባቢ ነው። ከዛ ወረቀት ይዘሻል አላት ጌታ። ወረቀቱ ተቀይሯል አለ። አበደች፣ ተንገበገበች። በቃ ወረቀቱ ተቀይሯል እችን ነው ያለው ጌታ። የምን ወረቀት ምናምን እንደሆነ ያውቀዋል። እንዴ አለ መጨረሻ ላይ ሲናገር እግዚአብሔር እንደዚህ አለ፣ ጠቢባኖች ለዚህ ነገር መፍትሄ የላቸውም፣ የመጨረሻ ነው፣ ተስፋ ቆርጠሻል፣ እግዚአብሔር ግን በደም መልክ ይመታዋል አለ። የዛኑ ቀን አንተ ተራምዳ ወደ ቤት ከቤት ወደ ቸርች የመጣችሁ ከቸርች ወደ ቤት መሄድ አቃታት። ለካ በሽታው እየተሰበሰበ ነው። ከሌሊቱ ላይ ካንሰር በደም መልክ ወደቀ። አረ ዛሬ ይወርቅልሃል። ወረቀቱ ተቀይሮ አለ የለም ሚል ወረቀት ይዛ መጣ። ከነ ማረጋገጫው ነው እዚህ ቤት የመሰከረችው። እግዚአብሔር እንደዚህ አለኝ፣ ወረቀቱ ተቀይሯል። አሜን። ለትንቢት ወረፋ የሚያስይዝ መንፈስ ይመታ። አሜን። አሁን አንዳንዶቻችሁ ለጭንቅላታችሁ አሳይመንት አትፍቀዱለት። አሁን ትንቢት የለም ብላ ለሁለት ሰው መተንበይ ጀምራለች። ትንሽ ቆይታ ደግሞ እኔ ጋር ትመጣለች ሚል መንፈስ ከላይክ ላይ ሰብሬላል። ሌባ መንፈስ። ስለዚህ እግዚአብሔር ለአንዱ መናገር ሲጀምር አለሁበት በል። አሰራሩ ልዩ ልዩ ነው። አጨብጭባችሁ ለጌታ ክብር ስጥ። ውስጥ አባት ሆይ ይህ መልእክት ካንተ ዘንድ መጥቶ ከሆነ የዚህ ሰው ሞት ልትሰብር ወደ ከሆነ በዚህ ተክለ ሰውነት ላይ ያለውን መርከም ልትሰብር የአስካት የቀጠሮ ሰዓቷ ዛሬ እንደሆነ አረጋግጠ ተናግረ ከሆነ አብሮት ለያድር የመርገም ከዚህ ተክለ ሰውነት ላይ የተሰበረ ይሆን፣ የተሰበረ ይሆን። የዘይ ሲያገኘው የሰው ነፃ ይውጣ። የሰው የተፈታ ይሆን። እግዚአብሔር ጠቢባኖች እስኪገረሙ እስኪደነቁ ድረስ የዚህ ሰው ታሪክ የተቀየረ ይሆን። ይህን አድርገሃል፣ አመሰግንሃል። መተት መሰክራል፣ ተፈጸመ። አንድ ሁለት ሶስት አራት አምስት ስድስት ሰባት ፈትቻለሁ። አጨብጭበ ለጌታ ክብር ስጥ። Gion TV